ተመልካቾቻችን ቴዲ ከኔ ጋር ትንሽ ቆይታ ያደርጋል። አንተ አዲሱ አልበም ውስጥ በጣም የምትወደው ዘፈን ባይገርምሽ ነው። ተመልካች ወይ ኦዲየንስ የትኛውን ዘፈን ወዶልኛል ብለህ ታስባለህ? ለምን? እሱን ለማወቅ ትንሽ ያስቸግረኛል። በርግጥ ሁሉም ላይ ሁሉንም ዘፈን ጥሩ ስሜት አለው ሁሉም ሰው። ስለ ኃይሌ ገብረስላሴና አቦጊዳ ቀዳማዊ ኃይለ ስላሴን በተመለከተ ያለው ዘፈን ይበልጥ ሰው ወዶታል ብዬ አስባለሁ። እሺ፣ የኔ ጥያቄ ቴድሮስ እንደምታውቀው አንተ አሁን በርካታ ነባርና አንጋፋ ድምጻውያን አንተ ካሴት ባውበት ባወጣበት ሰዓት አብረው አውጥተዋል። ምን አዲስ ነገር ይዤ ቀረብ ያለው ትላለህ? አሁን ኦዲየንሱ ማለት አድማጩ ከሞላ ጎደል በሙሉ አንተ ጋር ነው ያለውና በጣም ነባርና አንጋፋ ድምጻውያን ወደ አድርገ የመጣበት ሚስጥር ምንድነው ትላለህ አንተ? በመጀመሪያ አመሰግናለሁ። ቀጥሎ እንግዲህ አንጋፋ ድምጻውያን ጠንካራ ዘፈኖች አሏቸው። እስካሁን እኛም እዚህ ለመድረስ ደግሞ የነሱን ዘፈን በመስፈን ስለሆነ የመጣ ነው። ጥሩ ስራ የበለጠም እስካሁን ድረስም የቆየ ነው በነሱ ስለሆነ ለነሱ ያለኝን አክብሮት በቅድሚያ ገልጻለሁ። ቀጥሎ እኔ ለየት ያለ ስራ ለማቅረብ በመጀመሪያ ራሴ ደስ እንዲለኝ ነው ያደረኩት ዘፈኖቹን ስሰራ። እኔ ያልወደድኩትን ነገር ሰው ይወዳል ማለት ውሸት ነው። እኔ ወድጄዋለሁ በጣም። ከዛ ወዲህ ሰው ተቀበለው፣ እግዚአብሔርን አመሰግናለሁ። ሌላው ግን የነሱ ካሴት ከዛ በኋላ የሚለው ጥያቄ ትንሽ ለመመለስም ይከብደኛል። ምክንያቱም ሙዚቃ አዋቂ መሆን አለብኝ በመጀመሪያ። ሁለተኛ ዘፍኖ ከሚያይ ሰው ይልቅ ደግሞ እየሰማ እየተመለከተ የሚያይ ሰው ጥሩ አስተያየት መስጠት ይችላል። አመሰግናለሁ። እሺ፣ በመጀመሪያ እንኳን ለገና በዓል አደረሰን ቴዲ። እንኳን አብሮ አደረሰን። የምጠይቅ ጥያቄ በጣም ቀላል ጥያቄ ነው። በጣም እወድሃለሁ፣ አፈቅርሃለሁ በሙያ። ይሄ ጥያቄ አይደለም የምጠይቅ ጥያቄ፣ አንድ ጥያቄ ነው። ከምን ጎን የምትለው ዘፈን አለ? ከጎን ወስሮ ወደ ጎን የሚባል ነገር አለ? ድንቁልና ተምርሃል? ቄስ ትምህርት ተምርሃል? ይሄን ነገር እንዴት ነው በምን አመጣኸው? በምን አገኘኸው ይሄን ነገር? እቺ ነው መጠየቅ። እሺ፣ ድንቁና በመማር ቢሆን ኖሮ እንግዲህ ብዙ ዲያቆኖች ቀድመው ሊዘፍኑት ነበረ። በሱ አይደለም። ይሄ እንግዲህ አርት ነው። ብዙ ጊዜ አዲስ ነገር ለማቅረብ ስትፈልግ ብዙ ነገሮች ታያለህና ከዛ ካለኝም ፍላጎት አዲስ ነገር የመፍጠርና ጥሩ ነገር ይዞ የመቅረብ ሀሳብ ስለነበረኝ በራሴ እንትን የሄድኩበትና የደረስኩበት እንጂ ድቁና አልተሰጠኝም ነው መጀመሪያ። ለዚህ ነው። አመሰግናለሁ። የትኛው የህብረተሰብ ክፍል ነው ዘፈኔን የሚከታተለው ወይም የሚወደው ብለህ ታስባለህ? እኔ ሁሉም ቢወደው ደስ ይለኛል፣ ግን ከህፃናት ጥሩ አስተያየት ሰማለሁ፣ ከመካከለኛውም እንደዚሁም ደግሞ ከትልልቅ ሰዎች። ስለዚህ በጣም ደስ ይለኛል። በዚህ እህቶቻችን በጣም የበለጠ ይወዱታል የሚባል ነገር አለና ምን ያህል የተረጋገጠ ነው ወይስ? እኔ እንደውም አዋጅ ባይፈቀድልኝም ግን ከዛሬ ጀምሮ ሴቶች በእኔ ምክንያት ስማቸው መወቀስ የለበትም ብዬ ነው አስተያየት የምሰጠው። ይሄ ስነ ስርዓት የሌለው ነገር ስለሆነ ብዙም አያስደስተኝም ስሰማውም። እሺ ቴዎድሮስ፣ ካሴቱን ካወጣ በኋላ አንድ ጊዜ በጋዜጣዊ መግለጫ ስትሰጥ ለጋዜጠኞች ትዳር እንዳልመሰረትክና ፍቅረኛ እንደሌለ ተናግረህ ነበር። ዝና እየጨመረ ሲመጣ ደግሞ የፍቅር ጥያቄዎች ይበረክታሉ ብዬ ስለምገምት ነው። አሁንም ላጤ ነህ? አሁንም አላገኘህም ፍቅረኛ? እውነቱን እንድትነግረኝ እፈልጋለሁ። እሺ፣ እኔ እውነቱን ነው የምነግርህ። ይሄ ከባድ ጥያቄ ነው እና በዚህ በአራት ወር ውስጥ በአምስት ወር ውስጥ ደግሞ ሚስት አገኘው ብልህ ትንሽ ቀዥቃዣ ለሆን ነው አይደለ እንዴ? ስለዚህ አሁን ይሄ መልስ ለመስጠት ይከብደኛል፣ ግን ለጥያቄው አመሰግናለሁ። ቴዲ፣ ባይገርምሽ የሚለውን ዜማህን ለምን ትወደዋለህ? ለማን ለማን ትመርጠዋለህ? ለማን ትወደዋለህ? ለምን ትወደዋለህ? ለማን ትመርጠዋለህ? እሺ
የምወደው በጣም ባይገርምሽ ገና ወድሻለሁ የሚለው ቃል ለኔ በጣም ገላጭ ቃል ነው። ለራሴ ፍቅር ለመግለጽ በጣም ብዙ ግጥም የለውም። ዘፈኑ ራሱ ባይገርምሽ ገና ወድሻለሁ ነው ደጋግሞ የሚለው። በጣም ጉልበተኛ ቃላት ነው ለኔ ያ ቃልና በጣም ስለሚገልጽ የውስጤን ይገልጽልኛል ብዬ ነው። በመርጥ ደግሞ የምመርጠው ማን ነው ዘፈኑ ጾታ ስለማይለይ እኔ ላባቴ እመርጠዋለሁ ዘፈኑን። I'm gonna get some.
እናመሰግናለን።